ከኢትዮጵያን ከበርቴዎች አንዱ የሆኑት ተክለ ብርሃን አምባዬ ያቋቋሙት የኮንስትራክሽን ኩባንያ በርካታ ክሶች ቀርቦበታል ሀብታቸው በብር ተመንዝሮ ቢሊየነር ከተባሉት ኢትዮጵያውያን ባለሀብቶች ውስጥ አንዱ የሆኑት ተክለ ብርሃን አምባዬ በኢትዮጵያ ውስጥ የመጀመሪያውን ስፍራ በሚይዘው ኤድናሞል በተሰኘው የመዝናኛ ማዕከላቸው ብዙዎች ያውቋቸዋል ከዚያ ለጥቀውም በርከት ባሉ የኮንስትራክሽን ግንባታ ሥራዎች ውስጥ እጃቸውን አስገብተው ባለፉት 15 ዓመታት ገደማ ሰፋፊ የግንባታ ሥራዎችን አከናውነዋል ታዲያ ከሰሞኑ አዲስ ማለዳ ለንባብ ባበቃችው ዘገባዋ ተክለ ብርሃን አምባዬ ኮንስትራክሽን በርካታ ክሶች የቀረቡበት መሆኑን ተረድቻለሁ ብላለች ተክለ ብርሃን አምባዬ ኮንስትራክሽን ኃላፊነቱ የተወሰነ የግል ማኅበር ታኮን በሚል ስያሜ የሚጠራው ከተለያዩ የመንግሥትና የግል አበዳሪ ተቋማት የሕንፃ መሣሪያ አቅራቢዎች እንዲሁም ከተቋሙ ሠራተኞች የፍርድ ቤት ማዘዣ ወረቀት እንደተላከላቸው ነው በዚህ ዘገባ ላይ የሰፈረው ድርጅት ውስጥ ተቀጥረው ይሰሩ የነበሩ የተለያዩ ሰራተኞች ለአዲስ ማለዳ ባደረሱት መረጃ ከ2012 መጨረሻ አካባቢ ተቋም ውስጥ ችግሩ ሲታይ መቆየቱን ገልጸዋል በታኮን ሲሰሩ የነበሩ ሰራተኞች ለበርካታ ወራት ደሞዝ ሳይከፈላቸው ከሥራ ገበታቸው በመፈናቀላቸው ደሞዛቸውንም ለማግኘት ከተቋሙ ጋር በመካሰስ ላይ መሆናቸውን ገልጠው የሚመለከታቸው ኃላፊዎች በችሎት ላይ ሊቀርቡልንና የት እንዳሉ ማወቅ እንዳልቻሉ ተናግረዋል ተቋሙ አሁን ላይ በርካታ ሠራተኞችን ያለ ደሞዝ ከሥራ ገበታቸው የበተነ ሲሆን በዚህም መሠረት በታኮን ሲሰሩ የቆርዩ ሠራተኞች እንደሚናገሩት መኪኖች ተሰብስበው ሌሎች ንብረቶች ተሽጠው በፍርድ ቤት ተወስነው ደሞዝና የአገልግሎት ክፍያቸውን እንዲያገኙ ይፈልጋሉ በተጨማሪም የተለያዩ አበዳሪ ተቋማት የኮንስትራክሽን ማሽነሪ አከራዮችና ዕቃ አቅራቢ ድርጅቶች ተቋሙ ገንዘባቸውን ሳይከፍላቸው በመቅረቱ የፍርድ ቤት ማዘዣ ወረቀት ለተክለ ብርሃን አምባ ኮንስትራክሽን አድርሰዋል የተቋሙን ንብረቶች አሁን ላይ በኃላፊነት የሚያስተዳድረው አካል አለመኖሩንና ተቋሙ የጀመራቸውን ፕሮጀክቶች በጅምር በየቦታው እንደተዋቸው ታይቷል ከዚህ በተጨማሪም የታኮን ንብረት የሆኑ ተሽከርካሪዎች በአንዳንድ ቦታ ታርጋቸው እየተፈታ ተጥለው እንደሚገኙ ነው በዘገባው ላይ የሰፈረው ሐሳብ የሚያስረዳው ተክለ ብርሃን አምባይ ኮንስትራክሽን ለዳሽን ባንክ በዕዳ ያስያዛቸውን ተሽከርካሪዎች በሐራጅ ሊሸጣቸው በሪፖርተር ጋዜጣ ላይ ማስታወቂያ አውጥቷል ተቋሙ ከዳሽን ባንክ የተበደረውን ገንዘብ ባለመክፈሉ ለብድር ያስያዛቸውን ከ21 ሚሊዮን ብር በላይ ሊያወጡ የሚችሉ 11 ተሽከርካሪዎችን ነው በሐራጅ እንዲሸጡለት በሪፖርተር ጋዜጣ ላይ ማስታወቂያውን ያወጣው አዲስ ማለዳ ከዳሽን ባንክ ጋር አደረግኩት ባለችው ቆይታ ኩባንያው የተበደረውን የገንዘብ መጠን ለማወቅ ሙከራ ብታደርግም ባንኩ ደንበኛቸው ሳይፈቅዱና በሌሉበት ይህን መግለጽ እንደሚቸገር አስታውቆ መልሷታል ባንኩ ጨረታውን ለማውጣት ከመወሰኑ በፊት ከተቋሙ ኃላፊዎች ጋር ለመነጋገር ሙከራ ቢያደርግም ሊያናግር የሚችለው የአስተዳደር አካል በማጣቱ ነው ዳሽን ባንክ የተሰጠውን ስልጣን ተጠቅሞ በዕዳ የተያዙትን ንብረቶች ለመሸጥ መገደዱን ስሙ እንዲጠቀስ ያልፈለገ የባንኩ ሰራተኛ ለዘገባ ምንጩ የተናገረው ከዚሁ ጋር ተያይዞ ወደ ታኮን ዋና መሥሪያ ቤት በማቅናት ኃላፊዎችን ለማነጋገር ሙከራ አድርግ የምትለው አዲስ ማለዳ ተቋሙ ሥራ በማቆሙ ኃላፊዎችን ማግኘት እንዳልቻለች አስታውቃለች በተቋሙ ግቢ የማስታወቂያ ሰሌዳ ላይም በርከት ያሉ ከመሥሪያ ቤቱ ሠራተኞችና ከተለያዩ የአበዳሪ ተቋማት የተላኩ የፍርድ ቤት ማዘዣ ወረቀቶች የማስታወቂያ ቦርዱን እንዳጨናነቁት ለማወቅ ችያለሁ ብላለች ከዚህ ባለፈም በስልክ ተደውሎ በደብዳቤም ተጠይቆ የአስተዳደር ኃላፊዎችን ለማነጋገር የተደረገው ሰፊ ሙከራ ሊሳካ እንዳልቻለ በዘገባው ላይ ሰፍሯል ተክለ ብርሃን አምባዬ ታኮን ይገነባቸው የነበሩ በመላው ኢትዮጵያ የሚገኙ ከ20 በላይ የመንግሥት ተቋማት የኮንስትራክሽን ሥራዎች ተቋርጠው እንደሚገኙ ተነግሯል በጅምር ከቀሩት ፕሮጀክቶች መካከል የተወሰኑት እንደሚከተሉት የሚዘረዘሩት ናቸው አዩ ዩሪያ ማዳበሪያ ፋብሪካ ፕሮጀክት የትግራይ ስታዲየም ግንባታና የኢትዮጵያ ንግድ ባንክ ልደታ ቅርንጫፍ የመስሪያ ቤት ግንባታ ይገኙበታል አዲስ ማልዳ አገኘሁት ባለችው መረጃ መሰረት ታኮን ከሚገነባቸው መካከል ለ13 ፕሮጀክቶች ከ778 ቢሊዮን ብር በላይ ተመድቦ ግንባታቸው እየተከናወነ የነበረ ቢሆንም ከቡራዩ የትምህርት ቤት ፕሮጀክት በስተቀር ሁሉም አሁን በዚህ ጊዜ ተክለ ብርሃን አምባዬ እየገነባቸው ያሉ አይደሉም